እንዴት አደራችሁ ብላችሁ ምንድን ነው መልሳችሁ? እግዚአብሔር ይመስገን። አሜን ብሎ የተገኘው መብላት እንጂ ምን ማማረ ነው? አዲስ የመጣው ጋላክሲ ሞባይል እንኳን እንዲህ ብለስ ታዘዋል? እንዲህ ብሎ የሚታዘዘው? ምን ታባለ ይፈልጉት? ባጉር ታበ ኩሌታ ማሪንጃ ይዚህ ሀገር ልጅ ማረለችም ከሻገር ነው እንደመጡት እንቺ አይቻታለሁ። አይኔ ፍሰስ አለለ አፈቀሃለሁ። ቆይ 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 እናት ይዘው በጸበልሽ እናት ወራዊት እንዴ በቃ ዳታ ይሳብሰጥ አንተን ለምን ወንደሰል አንተን አረ በእናታችሁ ነው ያጠገቧም አልደርስም። ሃኔ ሃይም ስም ማነው? ፍቅር መላመድ ነው ደስ ይላል። ፍቅር ነው ፍቅር የለም ይለን ብሮ ልበና አብርቶ ፍቅርማ ሞልቷል። እየሰደብሽኝ እየነገርኩ መታወቅ አብሮ ነው ሲወጣ እንደው ከቅለብ ይውሽ እኔ ፍቅርን ትቼ ከዛ በኋላ ነው በብዙ ተባዙ ማመን ጀመርኩ።